እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ከሞት ተነሳ ኢየሱስ ከቀብሩን ኢየሱስ ባዶርዶ ኢየሱስ you got a good ኢየሱስ አንበሳው ኢየሱስ አንበሳው ኢየሱስ አንበሳው ኢየሱስ አንበሳው እንኳን አደረሳችሁ። የግጥሜ ርዕስ እንዲህ ይላል፣ ሕያው ፍርድ። አሃዱ ያልኩት ሀብዬ ጀመርኩት፣ በመስቀሉ ስር ነው እኔ ተወለድኩት። ታሪኩ ሰፊ ነው የኔ አወላለድ፣ ከሞትኩበት ሰፈር ሕያው የሆንኩበት። ሕይወትን ማጣጣም ገና የጀመርኩት፣ በመስቀሉ ታሪክ አንደኛ የዳንኩት። በኃጢአቴ ምክንያት ከቤቱ የጠፋው የአዳም ዘር ነበርኩ እጅግ የተጠላሁ። የኃጢአቴ ደሞዝ ቆሜ የምጠብቀው፣ መቼስ ታውቃላችሁ የኃጢአትን ምላሽ፣ መገደል ብቻ ነው ፊት ቆሞ በከሳሽ። የሚገርመኝ ግን ከሳሽ ባበረበት ድንጋዮቹን ይዞ ትሙትም ባለበት ኃጢአቴን አናዞ፣ ትሞታለች ብሎ ሁሉ ሲጠባበቅ በአንድ ጣት ጽህፈት እኔ ግን ዳንኩበት። እኔ እኮ ነኝ ያ እውሩ ሰውዬ፣ እየጮኩ የለመንኩት አትለፈኝ ብዬ። እሱ ዳሶኝ ነው በፍቅር እጆች፣ በምሕረቱ ኃይል አይኖቼ ያዩት። እኔ እኮ ነኝ በርባን ጨካኝ ነፍሰ ገዳይ፣ ጌታ የታሰረው ነፃነቴን እንዳይ። እሱ እኮ አልታየውም የስራዬ የኃጢአቴ ጉዳይ፣ ይህንን ሁሉ የሆነው ዘላለሜን እንዳይ። እረ ብዙ ነው ብዙ ነው የበዛልኝ ምሕረት ከቁጥር በላይ ነው። ሕግ በደለኛነቴን ሲገልጥ፣ ኢየሱሴ ደግሞ ኃጢአትን ሲያጋልጥ፣ እኔ ላይ ከመፍረድ ከመቅጣትም ይልቅ በእሱ ኃጢአት መሆን እኔ ደግሞ ስጸድቅ። የተመታው ጥፊ የገረፈው አለንጋ እኔን አስጥሎኛል ከክፉ መንጋጋ። የፈሰሰው ደም በመስቀሉ ስራ፣ በመስቀል ላይ ሆኖ ለጠሉት የራራ። እሱ ከቶ በእኔ የማይደራደር፣ ሰው መስሎ የመጣው እሱ በእኔ መንደር። በመስቀል ላይ ለሞት እሱ የማይፈራው፣ ደሙ የፈሰሰው እኔን ለማዳን። ታሪኬ አልቀረም እዚያው መስቀሉ ስር፣ በጭራሽ አልሆነም ኢየሱስ በተኛበት በሞተበት ሊቀር። በትንሣኤው ኃይል በግርማው ተነስቶ፣ የጠላትን ደጃፍ ቁልፍ አድርጎ ዘግቶ፣ በደሌ ኃጢአቴ በደሙ ጸዳና፣ ሕያው አደረገኝ ይዞኝ ተነሳና። አትፈልጉኝ እዛ በመስቀሉ ስር፣ አሁን ቁጭ ብያለው በጌታ አብቀኝ። የምትጠራጠሩ ግርቅር ያላችሁ፣ አልተነሳም ሞቷል ምትሉ ባፋችሁ፣ አትፈላሰፉ ይኸው ተረጋግጧል። መቃብር ውስጥ የለም ኢየሱስ ተነስቷል። እንዲህ ብዬ ላብቃ መደምደሚያዬን፣ አሁኑ አልጠቀም እቺ ውድ እድሌን። ተናጋሪ በባል ስለማልጨርሰው ምስክርነቴን እንዲህ ብዬ ልዝጋው። ሰይጣን ሆይ እርር በል ቅጥል፣ ኢየሱሴ የለም ከመቃብር ሰፈር። ከእንግዲህ በኋላ ከቶ አንገናኝም፣ በእኔ ለመስራት ከቶም አትችልም። ሕያው የእግዚአብሔር ፍርድ እቺን አድርጋለች፣ በኢየሱስም ምክንያት ነፍሴ ዘላለም ድናለች። እንኳን ደስ አላችሁ ክርስቲያኖች ሁሉ፣ ኢየሱስ ተነስቷል የለም ከቀብሩ። አንዴ በእግሮቻችን እንቁ ሁላችንም። የተቤዠልን ኢየሱስ ከሞት ተነስቷል። አንዴ ሰባት ጊዜ ተነስቷል ብለን ለአየሩ እናውጃለን። ተነስቷል፣ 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 ተነስቷል። ኢየሱስ ጌታ ነው። ጌታ ይባርካችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ከሞት ተነሳ ኢየሱስ ከቀብሩን ኢየሱስ ባዶርዶ ኢየሱስ you got a good ኢየሱስ ዋን
አንበሳው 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 በምድረ በዳው ሰው በሌለበት በግልጦ አደባባይ አንዲት ጥቁር የለበሰች ሴት ከጥቁር ሸክሟ ጋር ትታያለች። ሸክሟ እጅግ ከባድ ከመሆኑ የተነሳ ፊቷ ላይ መጨነቋን ከድካሟ የተነሳ እጅግ መዛሏን ተስፋ መቁረጧን በደንብ ይናገራል። እናም እጅግ ደክማለችና አቅሟን ስታ ትወድቃለች። ተስፋ ቆርጣለች። እያቃሰተች ነው። ማን ይደርስላት ይሆን? በመጨነቅም ሆና ሸክሟን የሚያግዛትን ሰው ለመፈለግ ተወሰናለች። እናም ሸክሟን አስቀምጣ ከአደባባዩ ዞር ዞር እያለች ሰው ትፈልጋለች። አሁንም ትፈልጋለች፣ ትጥራለች፣ ተጨንቃለች። ማን ያግዛታል? ማን ይረዳታል? አንዲት ሴት እሷ በምትፈልግበት መንገድ በኩል እጅግ በጣም ያማረች፣ የተዋበች፣ ሁሉ የተሳካላት ሴት እሷ ባለችበት በኩል ታልፋለች። ስታገኛትም በደስታ መንፈስ ሆና እንድትረዳት ትጠይቃታለች። ሴቷ ግን ለማኝ መስላት ገንዘብ ልትሰጣት ቦርሳዋን ስትፈልግ ልታስረዳት ብትሞክርም ሴትዮዋ ግን የራሷ ጉዳይ ላይ ነበረች። እባክሽ ስሚኝ ብትላት ልታዳምጣት አልቻለች። ግን ጭቅጭቅ ይመስል ብላ ሴትዮዋ አመናጭቃት ትታትሄዳለች። ተስፋ እየቆረጠች ነው። በጣም ከብዷታል። እስቲ አሁንም ልሞክር ያለች ሌላ ሰው ትፈልጋለች። በጣም ስለተጨነቀች የምትራመደው አረማመድ ራሱ እስኪጠፋባት ድረስ የምታሳባቸው ነገሮች ሁሉ ጨለማ እስኪሆኑባት ድረስ አረ ለዚህ ሴት ማን ይደርስላት ይሆን? አንዲት ሴት እሷ ባለችበት በኩል ደግሞ ትመጣለች። አረማመዷ ትንሽ ለማመን ይከብዳል። እናም ያልተለመደ አይነት ነገር ስለሆነ ሴትዮዋ ባልጠይቃትስ ብታልፍስ ያለሽ ግራ ትጋባለች። ግን ከሸክሜ አይበልጥምና ብላ ስታናግራት ልጅቷ በጣም አነጋገሯ የሚያስደነግጥ ነበር። ከዚያም እንድትተባበርሽ ከፈለግሽ ስንት ትከፍያለሽ ትላታለች። እቃዋንም ስታየው የሚረባና የሚሆን ነገር ስላልሆነ ይሄ ከንቱ ጊዜ ማባከን ነው ብላ ጥላት ትሄዳለች። በቃ አሁን ተስፋ ቆርጣለች። ከመቆዘም በስተቀር ምንም የምታገኘው አማራጭ የላት። ታለቅሳለች፣ እራሷን ትመታለች። እየቆዘመች ሸክሟን እያየች ታለቅሳለች። እንደገና ደግሞ አንዲት ሴት ቤተ ክርስቲያን ልትሄድ ሰዓት ሄዶባት እጅግ በጣም እየተጣደፈች ትሄዳለች።
በእጇ የያዘችው ግን መጽሐፍ ቅዱስ ነበር። እና ትታት ልታልፋት ሞክራ መንፈሷ ግን ወደሷ በጣም ተሳበ። በጣም ከዚያም ካጠገቧ ሄዳ ስለተፈጠረው ነገር በጠይቃትም ልጅቷ ግን ምንም ማውራት አልፈለገች። በጣም ታማረር ነበር። ሴትዮዋም ልታጽናናት ብትሞክር ምንም ልታዳምጣት አልቻለች። ከዚያም ይሄ ነገር ከባድ መሆኑን ተረርታ በሚያጽናና መንፈስ ትከሻዋን መታ መታ አድርጋ ትታት ሄዳለች። ልክ ስትነቃ የጣለችውን መጽሐፍ ልትሰጣት ስትሮጥ ሴትዮዋ ግን ከዛ በፍጥነት ርቃ ነበር። ተናደደች። የሸክሜ ሳያንሰኝ ሌላ መጽሐፍ ልሸከም ነው እንዴ ያለች በብስጭት ሆና ደሞ መናገር ጀመረች። እንደገና መቆዘሟን ስትቀጥል መጽሐፉን ግን በጣም ታየው ነበር። እጅግ በጣም ባነበውስ ብላ አንስታ መጽሐፉን ማንበብ ትጀምራለች። ስታነባው የኢየሱስ ክርስቶስን መወለድ እንደገናም ደግሞ በኖረባቸው ጊዜያት የሰራቸውን ተአምራት እንደገናም ደግሞ ለሰው ልጆች ኃጢአት ሲል የሞተውን ክፍል ታነባለች። ልቧም በጣም ይነካል። ነገር ግን አንድ የመሰጣት የመጽሐፍ ቅዱስ ክፍል ነበር። ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ቃል በጣም ሳባት። ሸክሟን እንደሚያንከባልልላትም አምና በእግዚአብሔር ፊት ተንበርክካ መጸለይ ትጀምራለች። በመንፈስ ሆና ትጸልያለች፣ ሸክሟን እንደሚያራግፍባት በሙሉ እምነት ሆና። እስኪ መስቀልስ ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። እስኪ መስቀልስ ሸክሜን ልጣለው፣ ሸክሜን ልጣለው፣ አባ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው አባ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። ብንን ስትል ሸክሟ የለም፣ ጥቁር ካባ ላይዋ ላይ አርጋለች። የምታነክሰው ከማማ ሁሉ ነገር ጠፍቶ ራሷን ድና ታገኛለች። ስለኔ ተሰቅለ አንተ በኔ ፈንታ እርጉም ሰው ተብለ። እንዴት ደስ ይላል! እንደፈለጉት ሆኖ ኢየሱስ ተገምቶ ሸክም ሲያንከባልል፣ ሸክም ሲያነሳ፣ ኢየሱስ ጎበኛል፣ ኢየሱስ አገኛል። ማን ነው ያንሳልኝ ብላ እንደገና ልትፈልገው መሯሯጥ ጀመረች። መጽሐፍ ቅዱሷን በእጇ ይዛለች። ማን ይወሰደልኝ እያለች በጉጉት ትፈልጓለች። ድንገት ግን እየፈለገችው በመንፈሷ ምድር ሹክ ይላል። እኔ ካንቺ ጋር ነኝ፣ መቼም ጥቄሻል፣ እንደገናም ካንቺ ጋር ልሆን በመስቀል ስላንቺ ሞቻለሁ። ሕያው አድርጌ በአብ ቀኝ አስቀምጥ ስንስ ይዤ ተነስቻለሁ ብሎ በመንፈስ ይናገራታል። ሁኔታዋ ሁሉ ተቀይሯል። ፊቷ ማብራት ጀምሯል። እንደ ቦሳ ፈንድቂ ፈንድቂ እያላት
አሁን መጽሐፍ ቅዱሷን ይዛ በደስታ ጌታን እየባረከች ወደ ቤቷ እየሮጠች ትሄዳለች። ሸክሜን ልጣለው